أورثوذكس واحدو بيتا كريستيان قدس سينودوس بقدس بيتا كريستيان أчин وقتها يقداي كمنغستكار يتدرج سلام لوي يتنا يكاديت أمستكن ولا تشاسر أمست أمتهم هرت بهاجرك فينا بعلمك كف درجة لدرج سلطة السبو سلام أو يسلف اسم الكتب يتسات مغلجة كذي قطلو يعلون ببسو أبا بيتروس يا قدسينوس وانا زحافي يتلال لفال مكارا مكرا تغستن اندياديرغ تغستن فتنان فتنام تسفان اندياديرغ ياوغن بمكراچن دغمو انمكالن رومي 5 3 اسكارات يتوددادچو يمنفس قدوس لجوچاچن بمنفس قدوس يميمراو ييتوبيا اورتودوس تاهادو بيتا كريستيان قدوس سينودوس በቅርቡ ከቤተ ክርስቲያናችን ሃይማኖታዊ ቀኖናዊና አስተዳደራዊ ስርዓት ፍጹም ህገወጥ በሆነ መንገድ በመደራጀት የቤተ ክርስቲያናችን መብትና ጥቅም የጎዳ ተግባር መፈጸሙ ይታወሳል። የተከበረውን የአባ ሐዋርያዊ ሲናተ ኤጲስቆጶስነት ስርዓት ፈጸምን በማለት ምክንያት በተፈጠረው የቤተ ክርስቲያን ሉዓላዊ ክብርና ልልና የማቃለል ሀገራዊና ዓለም አቀፋዊ ውለታን የዘነጋ ህልውናዋንና አንድነቷን ለመናድ የተደረገ ከፍተኛ ወንጀል በመፈጸሙና መንግስትም የቤተክርስቲያናችንን ህግና ስርዓት እንዲሁም ተቋማዊ ህልውና እንዲያስከብር እና እንዲያከብር በተደጋጋሚ ሲጠየቅ ቆይቷል። ከዚህም ውስጥ ቅዱስ ሲኖዶስ የካቲት 2 ቀን 2015 ዓመተ ምህረት ባወጣው መግለጫ منغست بزيو اكهد حقيت اسنا يبيتكسيانن كبر انالللنا اياوارده يميقتل كونا بيتكسيان منغست يطاسون حق مسرت بمادرك
مبتوان لماسكبر اسكهون درس فتصم سلاماوي يهونون انكسك كاسيوان عدماسم بماسفات يكاتي تامستقن ولتشي اسرامستا متمرت لمادرق ياكدتشون النا ياساوقتشون هاگراقفنا علماقف سلاماوي سرف يالمانم كالكاينت براسو الدبابا يمتاكونا ونو مهونون ستاساوق قويتالج بزيو مسارات منغست قدس سينودوس بمغلاج او يسطاون قنا غداو كغمتوست بماسغباتنا تريوم بمقبل يكاتي 3 قن 2015 عام تمرات لاسچكواي ويزغجو مهونن بتمرطو يهاجر شماغليوچ اماكاينت ملكتو سيدرسن كالو وقتاو يسلامنا يزطتا هونيتا انصار منغستن كمطرات يلق بقدسناتاچو مرينت تريوم بمقبلاچن በብፁዕ ወቅዱስ ፓትርያርክ የተመረጠ 12 ብፁዓን ሊቃነ ጳጳሳት ጋር ወደ ቤተ መንግስት በመሄድ የኤፍድሪ ጠቅላይ ሚኒስቴር ምክትል ጠቅላይ ሚኒስቴር ሚኒስትሮች ከፍተኛ መንግስት የሥራ ኃላፊዎች የአገር ሽማግሌዎች በተገኙበት ሰፊ ውይይት ተካሂዷል። በውይይቱም የተነሱ ነጥቦች በዋናነት ቤተክርስቲያን ሃይማኖታዊ ቀኖናዊና አስተዳደራዊ ህግን መሰረት ባደረገ መልኩ አብቃ የምትሰራና ከዚህ ውጭ ምንም አይነት ድርድር የሌለ መሆኑን ገልጻለች። በዚህም መነሻነት የቤተክርስቲያንን አቋም በመቀበል መንግስት የቤተክርስቲያንን አቋም በመቀበል ወደፊትም የቤተክርስቲያንን አንድነትና ሉዓላዊነት በመጠበቅ መንገድ እንደሚሰራ አረጋግጧል። በዚህ የፈተና ጊዜ ውስጥ የቅዱስ ሲኖዶስ መመሪያ በመቀበል ራስን ለቤተክርስቲያን ህልውና መስዋዕት አድርጎ በማቅረብ በቤተክርስቲያን በክርስቶስ ደም የከበረችውን ቤተክርስቲያንን ለመጠበቅና ለማስጠበቅ ከጸጉር መላጨት እስከ ገመድ መታጠቅ በእንባ በዋይታ መላው ህዝበ ክርስቲያን ሀዘናችሁን የገለጻችሁበት መንገድ ለቤተክርስቲያናችን ህልውና ማስጠበቅ መሰረት ሆኗል። በዚህ ሂደት ህይወታቸውን በሰማይትነት አካላችሁን ለአካል ጉዳት ኑሯችሁን ለፈተና ለስደት ለእንግልት እንዲሁም ለእስራት አሳልፋችሁ የሰጣችሁ ልጆቻችን ቅዱስ ሲኖዶስ ሁልጊዜም ወለታችሁን ሲያስተውስ የሚኖር ሲሆን የጉዳት ሰለባ ለሆኑት መንግስት የድርጅቱን ፈጻሚዎች ለይቶ በሕግ አግባብ ተጠያቂ እንደሚያደርግና አሁን ላይ እስር ወከባ እንግልት እየተፈጸመባቸው ያሉት ብፁዓን ሊቃነ ጳጳሳት የአገረ ስብከት ሰራተኞች አገልጋይ ካህናትና በተለያዩ አደረጃጀት የሚገኙ የቤተክርስቲያኒቱ ልጆች ምመናን ላይ እየደረሰ ያለው እስርና እንግልት ችግር ባስቸኳይ እንዲቆምና የታሰሩትም እንዲፈቱ አገልግሎታቸውን በሰላምና በነጻነት መስጠት እንዲችሉ ስምምነት ላይ ተደርሷል። በትናንትናው ዕለት ከመንግስት ጋር ባደረግነው ውይይት መንግስት የቤተክርስቲያኒቱን አቋም ሙሉ በሙሉ የተቀበለ ቢሆንም ይህንን ለማስፈጸም የሚያስችል ያፈጻጸም የድርጅት ጊዜ የሚያስፈልግ በመሆኑ እሁድ የካቲት 5 ቀን 2015 ዓ.ም ተመረጥ እንዲካሄድ የተወሰነው ሀገር አቀፍና ዓለም አቀፍ የአደባባይ ሰላማዊ ሰልፍ ለተወሰነ ጊዜ እንዲራዘም ቅዱስ ሲኖዶስ ወስኗል። በዚህ ዕለት ሁሉም ህዝበ ክርስቲያን በየአጥቢያቸው በሚገኙ አብያተ ክርስቲያናት አውደ ምሕረት ላይ ባለመቅረት የተለመደውን የዕለተ ሰንበት የሥርዓተ ቅዳሴ የጸሎት የምህላና የትምህርት ወንጌል ከወትሮ በተለየ መንፈሳዊ ሥርዓት በማከናወን እንድታሳልፉ ቅዱስ ሲኖዶስ ያሳስባል። የተከበራችሁ ውድ የመንፈስ ቅዱስ ልጆቻችን ቅዱስ ሲኖዶስ የካቲት 5 ቀን 2015 ዓ.ም ተመረጥ የጠራውን አገር አቀፍና ዓለም አቀፍ ሰላማዊ ሰልፍ ለተወሰኑ ጊዜ እንዲተላለፉ ያደረገው ያቋም ለውጥ አድርጎ ሳይሆን አስቀድማ ቤተክርስቲያናችን በሮቿን ለሰላም ክፍት በማድረጓ ባስተላለፋችሁ ጥሪና ባስቀመጣችሁ ቀነ ገደም መሰረት በመንግስት በኩል ወዲያውኑ ችግሩን ለመፍታት በመስማማቱና በመወሰኑ ምክንያት ብቻ መሆኑን ለመግለጽ እንወዳለን። ይህ ሂደት ትግስት የሚጠይቅ በመሆኑ እስካሁንም በፍጹም አንድነትና መደማመጥ የቅዱስ ሲኖዶስን ድምጽ እየሰማችሁ በአንድነትና በህብረት እንደቆማችሁ ሁሉ ወደፊትም የቅዱስ ሲኖዶስን ድምጽ በትጋት እንድትተባበቁ ያሳስባል። በሕግ የተያዙት ጉዳዮችም የሕግ ሂደታቸውን ተከትለው የሚቀጥሉ መሆኑንና እኛም በልዩ ልዩ ሁኔታ የምናሳውቃችሁ መሆኑን እንገልጻለን።
መንግስቱ የቤተ ክርስቲያንን ጥሪ ተቀብሎ የውይይት መድረክ በማዘጋጀት የቅዱስ ሲኖዶስን ውሳኔ በማክበር በውሳኔው መሰረት የሚፈጸም መሆኑን ስላረጋገጠልን ቅዱስ ሲኖዶስ ተግባራዊ ይሆናል ብሎ በማመኑ ተቀብሎታል። በተጨማሪም በዚህ ፈተና ወቅት በየደረጃው የምትገኙ በአገር ውስጥና በመላው ዓለም የምትገኙ የቤተ ክርስቲያናችን የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ አገልጋይ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የቤተ ክርስቲያን መንፈሳዊ ማኅበራትና መላው ምዕመናንና ምዕመናት፣ እንዲሁም ከቤተ ክርስቲያናችን ጎን የቆማችሁና አጋርነታችሁን የገለጻችሁ የሃይማኖት ተቋማት፣ የሕግ ባለሙያዎች፣ ግለሰቦች፣ የማኅበረሰብ አንቂዎች፣ የጥበብ ሰዎች፣ የሰብአዊ መብት ተቋማትና በዚህ ሂደት ውስጥ ድጋፍ ስትሰጡ የነበራችሁ ልዩ ልዩ አካላትን ቤተ ክርስቲያን እያመሰገነች ወደፊትም ልዩ እውቅና የምትሰጥ መሆኑን እናሳውቃለን። በመጨረሻም ቅዱስ ሲኖዶስ በመጀመሪያው ፍጹም ሰላማዊና ሕጋዊ መንገድ ከመንግስት ጋር የደረሰበትን ውጤት በየጊዜው የምናሳውቃችሁ ስለሆነ እንደዚህ ቀደሙ ፍጹም በሆነ መንፈሳዊ ጨዋነት የቅዱስ ሲኖዶስን መልእክት እንድትጠባበቁ አሁንም ቢሆን ያለመዘንጋት ቤተ ክርስቲያናችሁን በጥብቅ ሁኔታ እንድትጠብቁና በቤተ ክርስቲያናችሁ ላይ የሚያጋጥሙትን ችግሮች ሁሉ በተዋረድ ላለው መዋቅራችሁ እንድታሳውቁ አባታዊ መልእክታችን እናስተላልፋለን። ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ መልእክት ምዕራፍ 1 ቁጥር 2 እስከ 3 ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያን ይባርክ። የካቲት 4 ቀን 2015 ዓመተ ምህረት አዲስ አበባ ኢትዮጵያ። እንዲህ አይነቱ ድርጊት መቆም አለበት። አግባብነት የሌለው ነገር ነው። ለማናችንም አይጠቅምም እና ይሄ ሁላችሁም የሐሰት ጽሑፍ መሆኑ እንድትገነዘቡልን አሁንም በድጋሚ ያሳስባለሁ። እግዚአብሔር ይስጥልኝ። ከዚህ ቀጥሎ ቅዱስነታቸው የሐሰቱ ደብዳቤ ብለው የገለጹት ዛሬ ጧት በቅዱስነታቸው ስም ወደ ትግራይ ክልል ሀገረ ስብከቶች የተጻፈ ደብዳቤ ነበረ። እሱ እኔ አይደለሁም የጻፍኩት፣ ሌሎች አስገድደው ነው። አንድ ሁለተኛ ደግሞ ውግዘቱም ቢሆን እኔ ማንንም ማውገዝ ማንንም መለየት አልችልም የሚል አይነት እስካሁን ድረስ ቤተክርስቲያኒቱ እያደረገች ያለችውን ነገር የከዳ አስመስሎ በቅዱስነታቸው የሐሰት ፊርማ የተላለፈ ስላለ ነው። መግለጫ በጽፈት ቤቱ ስም ተሰጥቷል። በልዩ ጽፈት ቤት ስም መግለጫ ተልኳል። አሁን ለዚያው ደብዳቤ ግን ከቅዱስነታቸው ቃል ይውጣ ተብሎ ነው። እናመሰግናለን።